Thank you, Father. በጌታ በኢየሱስ ክርስቶስ ስም I declare. ሕይወታችሁ ላይ አውጃለሁ. የትኛውም ሕይወታችሁን የቀረበ ነገር ዛሬ ከእናንተ ራቀ. ከእግዚአብሔር ያልሆነ ሕይወታችሁ ላይ ጫና በቤታችሁ በቢዝነሳችሁ በትዳራችሁ በአገልግሎታችሁ ላይ ጫና የፈጠረ ቀርቧችሁ ያለ ሰላማችሁን የተሻማ ጤናችሁን የተሻማ ፋይናንሳችሁን የተሻማ በጌታ በኢየሱስ ስም ዛሬ ተለያችሁ የእግዚአብሔር ጸጋ ጠላቶቻችሁን ከእናንተ አራቀ በጌታ በኢየሱስ ስም ጠላቶቻችሁ ራቋችሁ አይ ዲክሌር ኤንድ ዲክሪ ድህነት ራቃችሁ በሽታ ራቆ ሄደ በኢየሱስ ስም ትንሽነት ራቋችሁ ሄደ አለመከናወን ከእናንተ ራቀ ኮንፊዥን በኢየሱስ ስም ራቀ ፍርሃት ከእናንተ ራቀ በኢየሱስ ስም ሞትና ጭንገፋ ከእናንተ ራቀ ኪሳራና እዳ በኢየሱስ ስም ከእናንተ ራቀ ሪሲቭ ዘ ብሌሲንግ ኦፍ ዘ ሎርድ በጌታ በኢየሱስ ስም የጌታችን ኢየሱስ ክርስቶስ ክብር ጸጋ በእናንተ ላይ ነው ዩ ላክ ናቲንግ በዚህ ህይወት የሚጎላችሁ አይኖርም ተሸናፊ አትሆኑ በኢየሱስ ስም ሁሉ ጊዜ ቀኝ እጃችሁ በጠላቶቻችሁ ላይ ይዘርጋ በጌታ በኢየሱስ ስም በጦርነታችሁ ሁሉ አሸናፊ ሆኖ በክርክራችሁ በኢየሱስ ስም አሸናፊ ሆኖ በሞገታችሁ ላይ አሸናፊ ሆኖ በጌታ በኢየሱስ ስም በፍርድ በተናገሩባችሁ ላይ በጌታ በኢየሱስ ስም የናንተ ቃል ያይልባችሁ ቀንዳችሁ ከፍ ከፍ ይበል በጌታ በኢየሱስ ስም የውርደትና የሽንፈት ስማችሁ ይቀየር በ2024 በጌታ በኢየሱስ ስም ተጠርታችሁ በማታቆበት ሌላ የክብር ስም በኢየሱስ ስም ተጠሩበት አመት ይሆንላችሁ አዲስ ስም ይወጣላችሁ የበረከትና የድል የስኬት ስም ይወጣላችሁ የእግዚአብሔር ጸጋ በጌታ በኢየሱስ ስም በሕይወታችሁ ላይ ያይል in the name of Jesus ሰርቶ የማያቅ ነገር በዚያ አመት ይስራላችሁ አፍርቶ የማያቅ ነገር ያፍራላችሁ በኢየሱስ ስም ለምልሞ የማያቅ ነገር ይለምልምላችሁ መንገድ ለቆላችሁ የማያቅ ነገር በኢየሱስ ስም አወጅኩኝ ዛሬ በጸጋው መንገዳችሁን ይልቀቅላችሁ in the mighty name of Jesus በጌታ በኢየሱስ ስም በተስፋ የተጠበቃችሁት ነገር በእጃችሁ ላይ ይግባ receive the promises of God በጌታ በኢየሱስ ስም ይሄው በእጃችሁ ገባ ወሰዱት በኢየሱስ ስም በእጃችሁ ላይ ገባ in the mighty name of Jesus አብርሃምም ለልጁ ለይስሐቅ ሀብቱን ሁሉ አወረሰው እንዳለ ሰጠው እንዳለ በኢየሱስ ስም ይሄው እጃችሁ ይግባ ነገራችሁ ህልማችሁ ራእያችሁ በጌታ በኢየሱስ ስም ከአልጋችሁ ስትነሱ የሚያሳስባችሁ ያ የተስፋ ቃል በእጃችሁ ላይ ይግባ receive new things በጌታ በኢየሱስ ስም I declare ስማችሁን በክፉ የሚያነሳ መንገዳችሁን በእሾህ የሚያጠር በጌታ በኢየሱስ ስም የክፉ ሰው እጅ የተመታ ይሁን I break every demon in the name of Jesus የትኛውም የመቀኛ ኃይል የተመታ ይሁን ነቃፊያችሁ የተመታ ይሁን ረጋሚያችሁ የተመታ ይሁን በእናንተ ላይ የሚያሟርት በኢየሱስ ስም የተመታ ይሁን I break it in the mighty name of Jesus ሁለት ምላስ ሆኖ በእናንተ ላይ የተከፈተ አንደበት በእናንተ ፊት መልካም በሰው ፊት ክፉ የሚናገር በኢየሱስ ስም አሁን የተመታ ይሁን in the mighty name of Jesus ሜውላች ሁለት ምላስ ይመታ አየሁ in the name of Jesus በጌታ በኢየሱስ ስም ጓደኛ መስሎ ወዳጅ መስሎ አፍቃሪ መስሎ አሳቢ መስሎ በጀርባ ግን እናንተ ለጥፋታችሁ የሚሰራ በኢየሱስ ስም ይሄው የተመታ ይሁን በጌታ በኢየሱስ ስም መንገዱ በእሳት የታጠረ ይሁን in the mighty name of Jesus በጌታ በኢየሱስ ክርስቶስ ደብል ስታንዳርድ የሆነባችሁ ነገር የተመታ ሆነ ክፎችን ከመንገዳችሁ ከለከልኩ ምቀኛው ከመንገዳችሁ ከለከልኩ አመጸኛው ከለከልኩ ነፍሰ ገዳዩ ከለከልኩ አደጋ ከለከልኩ ወንጀልን ከለከልኩ ዝርፊያን ከለከልኩ ጥፋትን በኢየሱስ ስም ከለከልኩ ሞት በጌታ በኢየሱስ ስም ተከለከለ in the mighty name of Jesus በኢየሱስም በዚያ መስልካችሁ ክፉ ዜና አስተናግደ በጌታ በኢየሱስም አይናችሁ ክፉ ነገር አያይም ቤታችሁ በኢየሱስም እንሰፍት አይገባም in the mighty name of Jesus በጌታ በኢየሱስም ቃሉ እንደሚናገር ክፉ ነገር አያገኝህም መቅሰፍትም ወደ ድንኳንህ አይገባም እንደሚል በኢየሱስም ጸጋው አጥር ሆነላችሁ የእግዚአብሔር ጸጋ ጉልበት ሆነላችሁ በኢየሱስ ስም አይ ሪሊዝ ዩ በዚያ አመት ላይ ውጡና በልጸጉ በዚያ አመት ላይ ውጡና ይሳካላችሁ
በዚያ አመት ላይ ውጡና ተከናወኑ። በዚያ አመት ላይ ውጡና በኢየሱስ ስም ፍሬያማ ሆኑ። I release you in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም I declare and I bless you. በጌታ በኢየሱስ ክርስቶስ ስም ይህ አመት ከፊታችሁ ያለው ዘመን የእግዚአብሔር ጸጋ በሙላት በህይወታችሁ ላይ ሲሰራ የምታዩበት ዘመን ሆነላችሁ። ያመነ ሰው ለእግዚአብሔር ክብር ይስጥ። Give him praise in the mighty name of Jesus.